ሰላም እንደምን ሰነበታችሁ ውድ ተመልካቾቼ፣ ለምለም ነኝ። ዛሬም ቀለል ባለ ስራ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ልዩ በሆነ የዶሮ መቋደሾ ወጥ ነው። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ሰብስክራይብ ላላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለነባሮቹ ደግሞ እንኳን በሰላም ቆያችሁኝ። አሁን እንግዲህ እዚህ ጋር ስራውን ስጀምር መቋደሾውን በደንብ ማጽዳት ይኖርብናል እና በጣም ብዙ ቆሻሻ ነው ያለው። ከሱፐር ማርኬትም ብንገዛው ብዙ ጊዜ አጽድተውት ነው የሚያመጡት፣ ግን ምንም ቢሆን ቤት ውስጥ ከገባ በኋላ በደንብ አድርገን ማጽዳት ይኖርብናል። እና እንደምታዩት ማጽዳው ከላዩ ላይ ያለውን መጥፎ ቆሻሻውን እየፈከፈኩኝ በቢላ ፈቀፍቀዋለሁኝ። ከዛም ደግሞ በመሃሉ የሚያገናኛቸው ሁለት የተለያዩ አይደሉ መቋደሾቹ የሚያገናኛቸውን ይሄ ላስቲክ የሚመስለውን ነገር ቆርጬው አጣዋለሁኝ ቶሎ እንዲበስልልኝ ማለት ነው። ከዛ ደግሞ ከላዩ ላይ ያለውን ልፋጭ ቆሻሻ አውጣዋለሁኝ። ከዛ ተለቅ ያለውን ለሁለት ቆርጠዋለሁ። አነስ ያለውን ደግሞ እየዘለዘልኩኝ እያጸዳሁኝ አስቀምጠዋለሁ ማለት ነው። እና የግድ በደንብ አድርገን ያው ቆሻሻ ሽታም ስላለው መቋደሾ በደንብ አድርገን ማጽዳት ይኖርብናል። ያው እዚህ ጋር እንደምታዩት የሚያገናኘውን ፓርቲ ላስቲክ የሚመስለውን ነገር የቆረጥኩኝ አወጣዋለሁኝ። ያው እዚህ ጋር እንደምታዩት በደንብ አድርጌ አጽድቼ ፈቅፍቄ ጨርሼ አስቀምጨዋለሁኝ። ይሄንን አሁን በሎሚና በአቸቶ አድርጌ በደንብ አድርጌ ደጋግሜ አጸዳዋለሁኝ። አሁን እዚህ ጋር እንደምታዩት 2 ሎሚ ቆርጬ አስቀምጫለሁኝ። እሱን በላዩ ላይ ጨምቃለሁኝ። ያው መቋደሾ እንደምታውቁት ያው ትንሽ ሽታ ስላለው በደንብ አድርገን እየደጋገምን ማጽዳት ይኖርብናል። ከዛም ትንሽ አቸቶ ከዛው እዚህ ጋር እንደምታዩት ውሃው በጣም ቆሻሻ ነው። እየደጋገምን ውሃውን ንጹህ እስከሚሆን ድረስ እናጥበዋለን። በደንብ እንደዚህ በአቸቶና በሎሚ እየደጋገምን ካጠብን ሽታው ራሱ ንጹህ ነው የሚሆነው። እና እንደዛ ጥቤ ካጸዳሁት በኋላ ማሪኔት ወይም ደግሞ መቀመም ስላለብኝ የምቀመመው ደግሞ በባሮ ሽንኩርት፣ በነጭ ሽንኩርት፣ በቃሪያ፣ ጅንጅብል አድርጌ አንድ ላይ እሱን በማሽን ፈጨውና እዚህ ጋር ደግሞ ቅመም አዘጋጅቻለሁ። ቅመሙን ምን እንደሆነ አሳያችኋለሁ። አሁን አያችሁ እዚህ ጋር እነዚህ ነጭ ሽንኩርት፣ ጅንጅብል፣ ባሮ፣ ቃሪያውን ያጠብኩት ያጸዳሁት መቋደሾ ውስጥ ጨምርና በደንብ አድርጌ ያሸዋለሁ። ከዛ ደግሞ ቅመም የቁንደ በርበሬ ያለው በርበሬ፣ ኮረሪማ፣ የስጋ መጥበሻ፣ ታይም፣ ከሙንና ኮሪያንደር አለው። እንደዚህ ሽት አድርጌ ለ1 ሰዓት ያህል አስቀምጠዋለሁ። ከዛም ደግሞ የምጠቀማቸው ግብአቶች ያው እዚህ ጋር እንደምታዩት ቀላል ብዙ ጊዜ የምንጠቀማቸው ስለሆኑ ያው ታቋቸዋላችሁ። እና አሁን ስራውን ስጀምር ሽንኩርቱን ማቁላላት ጀምራለሁ። እዚህ ጋር ዘይት አድርጌያለሁ። ዘይቱ መጋሉን ካረጋገጥኩኝ በኋላ እንደዚህ አድርጌ ሽንኩርቱን እጨምራለሁኝ እና ሽንኩርቱን ለ5 ደቂቃ ያህል ጥብስ አድርገዋለሁኝ። የሚገርማችሁ ነገር ያው ብዙ ጊዜ ኢትዮጵያ ማለት በኔ ቤት የተለመደ አይደለም እንደዚህ መቋደሾ መስራት። እና ያው ኢትዮጵያም ቢሆን ብዙ ጊዜ በቤታችን ውስጥ ያው 3 ወይ ደግሞ 2 ወይ ከ4 የበለጠ መቋደሾ ኖሮ አያውቅም። እና ግን እዚህ ሱፐር ማርኬት ውስጥ ብዙ ጊዜ ይሸጣልና ብዙ አፍሪካኖች ጓደኞች አሉኝና
ያዘጋጅተውት ቀመሸው በጣም ወድጄዋለሁ። እነሱ ግን ያው በሩዝ በመናምን ነው የሚበሉት፣ በተለያየ ነገር ነው የሚበሉት። እኔ ግን ቆይ ለምን እንደዚህ አድርጌ ሰርቼ በእንጀራ ሞክረው መቋደሾ በጣም ነው የምወደውና ለዛ ነው እንደዚህ ሰርቼ ወድጄው ከናንተ ጋር ሼር ለማድረግ የመረጥኩት። ያው እዚህ ጋር እንደምታዩት 1 ሰዓት ያህል ማሪኔት አድርጌዋለሁኝ መቋደሾውን። ያው መቋደሾ ያው ኢትዮጵያ ውስጥ ዶሮ መቼም ከ4 ሰዓት ያነሰ ጊዜ አይፈጅም፣ ከዛ በላይ ቀኑ ሙሉ ነው የሚፈጀውና ቆንጆ ሆኖ ጣፍቶ ይወጣልና ኢትዮጵያ ውስጥ እንደዛ ከሆነ እዚህ ደግሞ በ30 ደቂቃና በ40 ደቂቃ ውስጥ እንዴት አድርገን አጣፍጠን መስራት እንችላለን በማለት ለዛ ነው ማሪኔት ያደረኩት። እና ማሪኔት ከደረገ ቆንጆ ነው፣ ቶሎ ነው የሚበስለው። ጣዕሙ ደግሞ በ30 ደቂቃ ውስጥ ቆንጆ ሆኖ ነው የሚወጣው። ለዛ ነው ማሪኔት ያደረኩት። እና ያው ትንሽ ጨው እንደምርጫችሁ ያህል መጨመር ትችላላችሁ። ቅመሙንም ደግሞ ያው እንደምታዩት የምትፈልጉትንም ቅመም መቀየር ትችላላችሁ። ግን በደንብ ቅመም የነጭ ሽንኩርት፣ ዝንጅብል በጣም ያስፈልገዋልና ከዛ ያው ትንሽ መብሰል ሲጀምር ራሱ ብዙ ውሃ ያወጣል እና ምንም አይነት ውሃ አልጠቀምበትም እና 30 ደቂቃ ያህል ነው እንደዚህ አድርጌ ማንተከትከው ውሃ ራሱ እስከሚመጥ ድረስ ማለት ነው። ምንም አይነት ውሃ አልተጠቀምኩም። ያው እንደምታዩት ውሃ አውጥቷል። ግን ያው እሱ እስከሚደርቅ ድረስ የግድ ድርቅ ማለት የለበትም። ትንሽ እስከሚመጥ ድረስ ተጠብቀዋለሁ። ያው ከ30 ደቂቃ በኋላ እንደምታዩት እዚህ ጋር ቆንጆ ሆኖ ደረቅ ብሏል። ከዚያ ያው በመጨረሻ የፈረንጅ ቃሪያ ቀዩንና የሀገራችንን ቃሪያ እና ደግሞ የኢትዮጵያ ቅቤ 1 የሾርባ ማንኪያ ጨምሬያለሁኝ። ከዛ ደግሞ በመጨረሻ የሲላንትሮ ቅጠል ጨምራለሁኝ 1-2 ሾርባ ማንኪያ የሚሆን። አሁን እንግዲህ ያ ሁሉ ቅመም ያ ሁሉ ሽንኩርት፣ ዝንጅብል ጥጥት አድርጎታል እንደምታዩት። ብዙም በርበሬ የገባበት የለም። ግን ያው እንደምታዩት ወፈር ያለ ነው እና ያው እንቁላል እኔ ቆረጥ አድርጌ ጨምሬያለሁኝ። ያው እንደምታዩት ቆንጆ ሆኖ የሚያምር ሆኖ ስትበሉትም ደግሞ በጣም ነው የሚጣፍጠው እና እንደመቋደሾ እየጠበቁ በበዓል ከመብላት እንደዚህ በርከት አድርጎ በጣም ስለምወድ ለዛ ነው በርከት አድርጌ ለመስራት የወሰንኩት። እና ሰርታችሁ ተቀምሱት። በጣም ነው ደስ የሚለኝ። በጣም ነው የምትወዱት። ሁላችሁ እዚህ ጋር ራሱ ስታዩት እንዴት መልኩ ራሱ እንዴት እንደሚያምርና እና በእንጀራም በሩዝም በፒታ ብሬድም እንደዚህ አድርጋችሁ መብላት ትችላላችሁ። እና ሰርታችሁ ብትቀምሱት በጣም ነው ደስ የሚለኝ። ጊዜያችሁን ሰጥታችሁኝ አብራችሁን ስለቆያችሁ በጣም ከልቤ ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ መልካም ሳምንት።